አልኮል አሁን ላይ እንዲሁ ስናስተውለው የአልኮል የመጠጣት ልምድ በእጅጉ እየጨመረ እንደሆነ እንዲሁ ባለው ነገር መታዘብ ይቻላል ማለት ነው። ነገር ግን ብዙ ሰዎች ግን የአልኮልን የጤና ጉዳት ብዙ እያስተዋሉት አይደለም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የጤና ንግዳ የዩቲዩብ ቻናል ተከታታዮች በያላችሁበት ሰላም፣ ጤና፣ ፍቅርን ለእናንተ እመኛለሁ። ዛሬ ደግሞ አንድ የጤና ርዕሰ ጉዳይ ይዤላችሁ ወደ እናንተ መጥቻለሁኝ። በዛሬው ርዕሰ ጉዳያችን ላይ የምንመለከተው ነገር ምንድን ነው? አልኮልን በተመለከተ ነው። አልኮልን ሁልጊዜና በተደጋጋሚ መጠጣት ያለውን ስፔሲፊካሊ ከጤና አኳያ ጉዳቶችን ለማየት እንሞክራለን። በዚህ ቪዲዮ እስከ መጨረሻው ድረስ አብራችሁ ቆዩ። ለዚህ ቻናል ደግሞ ስትመጡ ለመጀመሪያችሁ ጊዜ ከሆነ ቻናሉ ሰብስክራይብ አድርጉት። የምትመጣዋን የደወል ምልክት ብትነኳት በቀላሉን የሚሰራቸው አዳዲስ የጤና ርዕሰ ጉዳዮች ለእናንተ ይደርሳሉ። ለሌሎችም ደግሞ የትምህርት እንዲደርስ ሼር አድርጉላቸው። እንግዲህ የአልኮል በርካታ የሆኑ የጤና ጉዳቶች አሉት። ለዛሬ ግን የመረጥኩላቸው ዋና ዋናዎቹን 12ቱን ነው ለመምረጥ የሞከርኩትኝ። በእነዚህ ላይ ቆይታ እናደርጋለን። የአልኮል ከጤና ጉዳቶቹ ባለፈ በቤተሰባዊ ሕይወት ውስጥ፣ በዕለት ዕለት የስራ እንቅስቃሴ ውስጥ በጣም ከፍተኛ የሆኑ ጉዳቶችን ያስከትላል። ከዚህ ባለፈም የተለያዩ ወንጀሎችን ለመስራት ከስራ መቅረት እንዲሁም ለተለያዩ ለትራፊክ አደጋዎች ራስን እስከ ማጥፋት ድረስ ሁሉ የአልኮል ጉዳት በጣም ከፍተኛ ነው። ብዙ ጥናቶች እንደሚያሳዩት አሜሪካውያን አንድ የተደረገ ጥናት የሚያሳየው ከ12 ወጣቶች ውስጥ አንድ ወጣት በአልኮል አቢዩዝ እንደተደረገ ያሳያል። ይህ ቁጥር በጣም ከፍተኛ ነው እና አልኮል አሁን ላይ በሀገራችንም እንዲሁ ስናስተውለው የአልኮል የመጠጣት ልምድ በእጅጉ እየጨመረ እንደሆነ እንዲሁ ባለው ነገር መታዘብ ይቻላል ማለት ነው። ነገር ግን የጤና ጉዳቶችን ብዙ ሰዎች ግን የአልኮልን የጤና ጉዳት ብዙ እያስተዋሉት አይደለም። ጉዳቱ ከፍተኛ እንደመሆኑ መጠን ይህንን ለእናንተ ለማሳወቅ ነው። ሌላው ደግሞ በተለያየ መልኩ ትንሽ አልኮል ለጤና ጥሩ ነው የሚሉ በርካታ ሰዎች አሉ። አይ በተቃራኒው ደግሞ አሁን ላይ ጥናቶች የሚያሳዩት ደግሞ ኖ ሴፍ አልኮል ሌብል የሚል ትንሽ የሚሆን ብዙ የአልኮል መጠጣት ለጤና ጉዳት እንጂ ጥቅም የለውም የሚሉ ጥናቶች ደግሞ ወይም ሴፍ የሆነ የአልኮል ሌብል ጭራሹን የለም የሚሉ በርካታ ጥናቶች ደግሞ አሁን ላይ እያሳዩ ይገኛሉ። እናንተ ደግሞ ምን ትላላችሁ? ትንሽ አልኮል ጥሩ ነው ወይንስ አይደለም የሚለውን እስኪ ኮሜንት ላይ አስተያየታችሁን አስቀምጡልኝ። ኮሜንታችሁን እጠብቃለሁ። አንደኛው እንግዲህ በጣም ብዙ ጊዜ ትልቅ የጤና ጉዳት ብለን የምናስበው አልኮልን በተደጋጋሚ መጠጣት የሚያመጣው ችግር የአእምሮ ስራ ማዛባት ነው፣ ወይም ደግሞ ማስተጓጎል ያስከትላል። አእምሮ በተፈጥሮ እንግዲህ የተፈጠረ የራሱን የቻለ ተፈጥሯዊ የሆነ ሁኔታ አለው። ነገር ግን አልኮልን በሚጠጣበት ጊዜ የአእምሮን ተፈጥሯዊ ሁኔታዎች ማዛባት ወይም ማስተጓጎል ይፈጠራል። ይህ ማለት የማሰብን፣ የሰውነት ባላንስን መጠበቅ እንዲሁም እይታን፣ የሰውነት ቁጥጥርን እንዳጠቃላይ በሙሉ አልኮል ያዛባል ማለት ነው። ይህ ደግሞ በተደጋጋሚ እንደዚህ አይነት አእምሮን የማስተጓጎል የማዛባት ሂደቶች የሚበዙ ከሆነ በአልኮል ምክንያት አእምሮ ላይ ከባድ የሆነ ጉዳት ያስከትላል ማለት ነው። መጨረሻም እያለ እያለ ለድብርት እና ለአእምሮ ጤና ችግር ሁሉ የሚዳርግበት ሁኔታ ስላለ በጣም ትልቁ የአልኮል ጉዳት የአእምሮ ስራ ማዛባት እና ማስተጓጎልን ያስከትላል። ሁለተኛው ደግሞ ለጉበት በሽታ መዳረግ ነው። ለጉበት እንግዲህ ጉበት በጣም በርካታ ስራዎችን የሚሰራ የሰውነታችን አንዱ አካል ክፍላችን ነው። ከብዙ ጠጮች ውስጥ ከአምስት ሰው አንድ ሰው በዚህ በሊቨር ወይም ደግሞ በጉበት ጉዳት ይዳረጋል ማለት ነው። ብዙ ጊዜ አልኮልን የሚያዘወትሩ ሰዎች እንግዲህ ምንድነው ጉዳቱ? በመጀመሪያ እንግዲህ አልኮል ምንድነው የሚያደርገው? በጉበት ውስጥ የስብ መጠራቀም ወይም ደግሞ ፋቲ ሊቨር የምንለው ነገር እንዲፈጠር ምክንያት ይሆናል። ይህ ፋቲ ሊቨር ደግሞ የጉበት ስብ ደግሞ ለጉበት ቁስለት ወይም ደግሞ አልኮሊክ ሄፓታይትስ ለምንለው ነገር ምክንያት ይሆናል። በመቀጠል ጉበት እየተጎዳ በሚሄድበት ጊዜ ሴሮሲስ የምንለው ወይም ደግሞ የጉበት ጠባሳ እየፈጠረ ይሄዳል። እያለ እያለ ደግሞ ጉበት በጣም እየተጎዳ በሚሄድበት ጊዜ በአልኮል የጉበት ካንሰር ድረስ ሁሉ ይዳርግ እና ጉበትን ከጥቅም ውጭ በማድረግ ለዚህ ለሊቨር ወይም ለጉበት ጉዳት ይዳርጋል ማለት ነው አልኮል። ሶስተኛ ደግሞ ለጨጓራ በሽታ ነው። ጋስትራይትስ ለምንለው ነገር በጣም ቤዚክ የሆነ ኮዝ ነው ይህ አልኮል ተደጋጋሚ መውሰድ። ከጨጓራ ባለፈ ደግሞ ፓንክራታይትስ የምንለው ወይም ደግሞ ለፓንክሪያስ አይ ዶንት ኖ የአማርኛ ስሙን ጣፊያ ወይ ቆሽት የምንለው ነገር ጣፊያ ይመስለኛል። ብቻ የፓንክራታይተስ የምንለውን የፓንክሪያስን ኦርጋን በመጉዳትም በተመሳሳይ ትልቅ ጉዳት አለው። ይህም እንግዲህ ለጨጓራ ደም መድማት ድረስ ሊዳርግ ይችላል። ለዳይጀሽን ወይም ደግሞ ምግብ በአግባቡ ምግብ እንዳይፈጭ በማድረግ የዳይጀሽን ፕሮሰሱን እንዲስተጓጎል ያደርጋል።
በተመሳሳይ ደግሞ የተለያዩ ምግቦች በተለይ ቫይታሚኖች በተለይ ቫይታሚን ቢዎች አብዞርብ እንዳይሆኑ ወይም ደግሞ በሰውነታችን እንዳይመጠጡ በማድረግም የዚህ የምግብ መፈጨት ሂደት እና የጨጓራ ላይ ያሉ ኖርማል ስራዎችን ያዛባል ማለት ነው አልኮል። ስለዚህ ሌላኛው ሶስተኛው ጉዳቱ ነው። አራተኛ ደግሞ ለስንፈተ ወሲብ ወይም ደግሞ ኢምፖተንሲ የምንለው ነገር ይዳርጋል ነው። ብዙዎቹ ግን አልኮልን ልክ ለወሲም ማነሳሻይነት ስሜት ሲጠቀሙበት እናያለን። ነገር ግን ለዕለቱ ለድፍረት ሊሆን ይችላል፣ ለኢነርጂ ሊሆን ይችላል። ነገር ግን በጊዜ ሂደት ውስጥ አልኮልን በተደጋጋሚ የሚወስዱ ሰዎች ኢምፖተንሲ የምንለው ወይም ስንፈተ ወሲብ ይገጥማቸዋል ወንዶች ላይ። ሴቶች ላይ ደግሞ የወር አበባቸው መቋረጥ ሊገጥም ይችላል፣ ወይም ደግሞ ሴቶች መዛባት የወር አበባቸው እንዲዛባ ሁሉ ኢሪጉላር እንዲሆን ያደርጋል ማለት ነው አልኮልን በተደጋጋሚ የሚወስዱ ሰዎች። አምስተኛ ደግሞ ለልብ ችግር ነው። ለልብ ችግር እንግዲህ የሚዳርገው ምንድን ነው? አልኮል ብዙ ጊዜ የሚወሰድ ከሆነ በባህሪው የብለድ ፕሬሽን ወይም ደግሞ የደም ግፊትን እንዲጨምር ያደርጋል አልኮል። ይህ ደግሞ እንዲጨምር ሆነ ማለት ደግሞ በተደጋጋሚ ፕሬሽር ጨመረ ማለት ልብ በደንብ እንድትመታ ወይም ደግሞ ኃይሏን እንድትጠቀም ያደርጋል። ይህ ለካርዲዮማዮፓቲ የምንለው ለልብ ጡንቻዎች መድከም መጎዳት ምክንያት ይሆናል። ለስትሮክ በተመሳሳይ በደም ስር መጥበብ ምክንያት ስትሮክ እንዲፈጠር ምክንያት ይሆናል። እንዲሁም ለልብ ምት መዘበራረቅ ወይም አሪቲሚያ የምንለው በመዳረግ ለልብ ድካም ሁሉ ሊዳርግ እንደሚችል ብዙ ጊዜ የታወቀና የተረጋገጠበት ሁኔታ ስላለ አልኮል ለዚህ ችግር ይዳርጋል። ሌላው ስድስተኛው ደግሞ የአጥንት ጉዳት ነው። አጥንት ላይ የሚፈጥረው ችግር ምንድን ነው? አልኮል አዲስ አጥንት መሰራት ቦን ፎርም መደረግ አለበት። በተደጋጋሚ በአዳዲስ እየተሰራ ነው የሚሄደው እና አዲስ አጥንት እንዳይሰራ በማድረግ የነበረውን ደግሞ አጥንት እንዲሳሳ በማድረግ ለአጥንት መሰራት በጣም ስለሚያስተጓጉል የአጥንት መሳሳትን በማስከተል እስከ ስብራት ፍራክቸር ድረስ ሁሉ ሊፈጠር እንደሚችል ልታውቁ ይገባል። ሌላው ደግሞ ሰባተኛ ደግሞ ለአይን ችግር ነው። አይን እንግዲህ አልኮል በምትወስዱበት ጊዜ የአይን የእይታ ችግር ይገጥማል። ይህ ብዙ ጊዜ በጣም ኦቨር የምትወስዱ ከሆነ ይህ ብዙዎቻችንን ታውቁታላችሁ ብዬ አስባለሁ። ይህ ብዙ ጊዜ ደግሞ ኢንቮለንታሪ አይ ሞመንት ወይም ደግሞ ኔስታግመስ የምንለውን ዲስኦርደር ያስከትላል ማለት ነው። ልክ ኮንትሮል በማናደርገው ሁኔታ የአይን ጡንቻዎች በመንቀሳቀስ ብሎም በተደጋጋሚ ደግሞ ሲፈጠር የአይን ጡንቻዎች መድከም ያስከትላል ማለት ነው። በተመሳሳይ ቅድም እንዳልኳችሁ ምግብ በተገቢ ሁኔታ ወደ ሰውነታችን አብዞርብ እንዳይሆን ስለሚያደርግ በተለይ ቫይታሚን ቢዎችን ቫይታሚን ቢዋን እጥረት ይፈጠራል። ይህ ቫይታሚን ቢዋን ደግሞ ለአይን ጥሩ እንደሆነ እናውቃለን። የዚህ እጥረት ደግሞ ለዚህ ለአይን ጡንቻዎች መድከም ለአይን ችግር ስለሚዳርግ አልኮል ለአይን ችግር ይዳርጋል ማለት ነው። ስምንተኛ ደግሞ ከእርግዝና ጋር በተያያዘ ምንድን ነው? አንደኛ ውርጃ እንዲፈጠር ያደርጋል። ውርጃ ወይም አቦርሽን አልኮል በጣም የሚወስዱ ከሆነ ነፍሰጡር ሆነው እናቶች ለዚህ ችግር ይዳርጋሉ። በተመሳሳይ ደግሞ የአእምሮና አካላዊ ጉዳትን ይዞ እንዲወለድ ሁሉ ያደርጋል። የፌታሊክ አልኮል ሲንድረም የምንለውን ችግር በማስከተል አልኮልን በተደጋጋሚ በነፍሰጡር ሰዓት የሚወስዱ እናቶች ለዚህ አካላዊና አእምሯዊ ጉዳት ጽንስ እንዲፈጠር እና ይዞ እንዲወለድ በማድረግ ትልቅ አስተዋጽኦ ስላለው በእርግዝና ሰዓት ይህንን ጉዳት ያመጣል። ዘጠነኛ ደግሞ ለስኳር በሽተኞች ጉዳት መጣል ነው። ይህ ምንድን ነው? የግሉኮስ እንግዲህ ከጉበት ውስጥ ይጠራቀማል፣ ስቶር ይደረጋል። አስፈላጊ በሚሆንበት ሰዓት ለሰውነታችን ግሉኮስ ከጉበት ይለቀቃል ማለት ነው። ነገር ግን በዚህ የጉበት ጉዳት በሚኖርበት ጊዜ ግሉኮስ በቀላሉ ለሰውነታችን ወደ ደም ውስጥ የሚለቀቀው የግሉኮስ መጠን ያንሳል። ይህ ደግሞ የግሉኮስ መጠን በሚያንስበት ጊዜ አልኮልን የሚወስዱ ከሆኑ የዚህ የስኳር ታካሚዎች ወይም በሽተኞች ደግሞ ይህ የሃይፖግላሲሚያ የምንለው ወይም ደግሞ በደም ውስጥ ያለው የግሉኮስ መጠን በማነሱ ምክንያት የሚፈጠር ራስን የመሳት ችግር እንዲዳርጋቸው ይችላል። ይህ ደግሞ ከባድ የሆነ አደጋ ሊያስከትል ስለሚችል የስኳር በሽተኞች አልኮልን መውሰድ አይመከርም ማለት ነው። አስረኛ ደግሞ ለነርቭ ችግር ይዳርጋል ነው። ነርቭን እንግዲህ በመጉዳት ነው። ይህም ለተለያየ የነርቭ ችግሮች ምልክቶች እንዲፈጠሩ ያደርጋል ማለት ነው። እንግዲህ የነርቭ ችግር በርካታ ምልክቶች አሉ፣ እንደተጎዳው የነርቭ አይነት ማለት ነው። የመደንዘዝ ሊሆን ይችላል፣ እጅና እግር አካባቢ የማሰብ የአጭር ጊዜ የመርሳት ችግር ሁሉ ሊገጥማችሁ ይችላል ማለት ነው። ስለዚህ አልኮልን በተደጋጋሚ የምትወስዱ ሰዎች ወይም ደግሞ በብዛት የምትወስዱ ሰዎች የነርቭ ችግር በጊዜ ሂደት ሊገጥማችሁ እንደሚችል መታወቅ ሁሉ አለበት። አስራ አንደኛ ደግሞ የጉሮሮ የምንለው ወይም ደግሞ ላሪንክስ የምንለው ከዚህ ባለፈ ደግሞ የኢሶፋገስ የምንለው ምግብ የሚወርድበት ማለት ነው፣ ለአፍ ለጉበት ካንሰር ተጋላጭነታችሁም በእጅጉ የጨመረ ይሆናል አልኮልን በተደጋጋሚ የምትወስዱ ከሆነ። እንዲሁም በመጨረሻ ደግሞ በሽታ የመከላከል አቅምን በማዳከም ለተለያዩ በሽታዎች ለኒሞኒያ፣ ለሬስፓራቶሪ ትራክት ኢንፌክሽን የምንለው የመተንፈሻ አካላት ኢንፌክሽን
በመዳረግ እንዲሁ የመከላከል አቅማቸው ደካማ እንዲሆን ያደርጋል ማለት ነው። ስለዚህ በቀላሉ በበሽታዎች የመጠቃት እድላቸው ከፍ ያለ ይሆናል። ስለዚህ አልኮል በተደጋጋሚና ብዙ ጊዜ የሚወሰድ ከሆነ በጣም በርካታ የሆኑ የጤና ጉዳቶች አሉት። ለዛሬ እነዚህን 12ቱን ዋና ዋና የሆኑትን ለእናንተ ለማድረስ ሞክሬያለሁ። አይ ቲንክ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን እየተመኘው፣ በድጋሚ ለቻናሉ አዲስ የሆናችሁ ወይም ነባር ሆናችሁ ደግሞ ቻናሉን ሰብስክራይብ ያላደረጋችሁ ካላችሁ ቻናሉ ሰብስክራይብ አድርጉት። የምትመጣዋን የደወል ምልክት ንኳት፣ ኖቲፊኬሽን በቀላሉ ይደርሳችኋል። ለሌሎችም ደግሞ ይህ ትምህርት እንዲደርስ ሼር አድርጉላቸው። ቻው።